ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሰሃቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን ሰብስክራይብ፣ ላይክ እና ሼር በማድረግ አጅሩን ይቋደሱ። ኸይር ኢንሻአላህ። እንግዲህ ያው ቢስሚላህ ራህማን ራሂም፣ ውድና የተከበራችሁ ሙስሊም ወንድሞቼ፣ እህቶቼ፣ በመላው ዓለም የምትገኙ የአላህ ሱብሓነሁ ወተዓላ እዝነትና ራህመት በእናንተ ላይ ይሁን ማለት እፈልጋለሁ። በመጀመሪያ ደረጃ ኢንሻአላህ እንግዲህ ያው ዛሬ የመጣሁትኝ ትላንትና በተወሰነ መልኩ በማልኮም ኤክስ ቲዩብ ላይ እንደዚሁ አቋሜን ለመግለጽ ሞክሬ ነበረ። እንግዲህ የመጣሁበት ነገር ትላንትና በጥምቀት በዓል አከባበር ላይ ባህር ዳር ከተማ ላይ የተሰራ አንድ ድራማ አለ። ያ ድራማ እንግዲህ ዓላማና ይዘቱ ያው ግልጽ ነው። ኢትዮጵያ ውስጥ ያለውን ነገር ወይም ሃይማኖቶች መካከል ያለውን ነገር እጅግ አድርጎ ለማክረር ወይም ደግሞ ሌላ ደረጃ እንዲሄድ ሆን ተብሎ ያለፉ ታሪኮችን በማንሳት በኩል ኢትዮጵያ ውስጥ ያለው የሃይማኖት ግጭቶችን የማንቂያ ደውል ከሚለው በየቦታው እየታየ ያለ ቪዲዮ አለ። ያንን ቪዲዮ ተንተርሶ እንግዲህ በመዲናችንም በአዲስ አበባ እንዲሁም ደግሞ በመልበ ክፍለ ሀገራትም ላይ እያየናቸው ያሉ አንዳንድ የማይገቡ ምናልባትም ዛሬ ላይ ጉዳታቸውን ወይም የሚያመጡትን ነገር ላናውቀው ወይም ላናይ ላንደርስበት እንችላለን፣ ግን ለቀጣይ ትውልድ በጣም ራስ ምታት ሊሆን በሚችል ደረጃ ድራማዎች እየተሰሩ ነው። በተለይ ሙስሊሙ ማህበረሰብን በሃይማኖታዊ ጉዳዮች ላይ ለማሸማቀቅ ይሄ በመላው ዓለም ላይ ለምሳሌ በመላው ዓለም ላይ የሚከናወን ድርጊት ወይም ክስተት አለ። ሙስሊም ማህበረሰብን የአሸባሪነት ተምሳሌት አድርጎ የመፈረጅ የአራጅና የገዳይ ምሳሌ አድርጎ አውሪ ጭራቅ አድርጎ የማየት የማሳይበት ዓለም አቀፍ በሚባሉ ትልልቅ ሚዲያዎች ጭምር እንዲህ አይነት ነገሮች በስፋት ለዓመታት ያክል ሲከናወኑ አይተናል። ይሄ እንግዲህ እየተላወሰ ወይም እየተንከባለለ መጥቶ ሀገራችንም ተመሳሳይ አይነት ድርጊቶችን እስልምናን ለማጥፋት ወይም ደግሞ የእስልምናን አስተምህሮት ሌሎች እንዳይቀበሉት ገና ለገና የማስፈራራት ስትራቴጂያዊ ስራዎች እየተከናወኑ ነው የሚገኙት። ዚህ ትላንትና በባህር ዳር ከተማ እንግዲህ በመላው ሀገራችን ላይ የጥምቀት በዓል እንደሚከበር የታወቀ ነው። እንግዲህ የጥምቀትን በዓል ለምታከብሩ ወገኖች እንግዲህ ባህላችሁ በምትፈልጉት መንገድና ሁኔታ ማክበር እንግዲህ መብታችሁ ነው። የዛ ውስጥ ያን ያህል ጥልቅ መግባት አልፈልግም። ምክንያቱም ለኩም ዲኑኩም ወሊየዲን ነው። ሁሉም ሃይማኖቱ አለው። ሃይማኖታዊ ተግባርና ስርዓቱን የፈጸም መብትም የሞራልም የአካልም የፈለጋችሁት ማለት ትችላላችሁ፣ መብት አለ። በዚህ መብት ውስጥ ገብቼ እንዲህ ነው ማድረግ ያለባችሁ እንዲህ ማድረግ የለባችሁ የሚል መስመር ላሰምርላችሁ አልችልም። ምክንያቱም የእስልምና ሃይማኖት ተከታይ ነኝ። ላውራ የምችለው ነገር ምንድን ነው? ስለ ራሴ እምነት ነው ዲቴይል ላብራራ የምችለው። ከዛ በዘለለ ግን ሃይማኖታዊ ሽፋን ተጠቅሞ ደግሞ ሃይማኖቱ የማያዘውን የትውልድ አእምሮን በማዝቀጥ እና በማጠልሸት ረገድ ላይ የሚሰሩ ስራዎችን ደግሞ እንደዚሁ እየመጣውኝ የግድ የራሴን ወገኖች ማንቃትም ስላለብኝ ጭምር ነው ላይቭ የገባሁትኝ። ስለዚህ ትናንትና ባህር ዳር ከተማ እንግዲህ ሶስት ቢጫ ልብስ የለበሱ ሰዎች ተንበርክከው በግራና በቀኝ የጥምቀትን በዓል ለማክበር የወጡ ሰዎች የተለያዩ አይነት ራሳቸውን የሚወክል ባንዲራ፣ ያ ማለት ያው ራሳቸው ኢትዮጵያን የማይወክል ማለት ነው። በአሁኑ ሰዓት የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ መሀል ላይ ኮከብ ያለው ስለሆነ ማለት ነው ራሳቸውን የሚወክል እምነታቸውን ወይም ደግሞ የእኛ ነው የሚሉትን ባንዲራ ይዘው ወጥተው ዳርና ግራና ቀኝ ላይ ቆመው ሶስት ሰዎች ቢጫ ቱታ ለብሰው ተንበርክከው መስቀላቸውን ከልብሱ በላይ ተደርጎ እጃቸው ወደኋላ ታስሮ አንገታቸው ላይ ሰይፍ ተቀምጦ ሶስት ሰዎች ደግሞ እነሱን ለማረድ በሚመስል አይነት ድራማ ያቀራረብ አንገታቸው ላይ ሰይፍ አድርገው ፊታቸውን ሸፍነው የሆነ ድራማ ለማሳየት ፈልገዋል። እኔ ሶሻል ሚዲያ ላይ እንግዲህ እንደሚንቀሳቀስ አንድ የሙስሊም አክቲቪስት የተረዳ አንዳንድ ሰዎች በውስጥ ገብተው ፈዋድ አይደለም ይሄ እኮ በመተከልና በወለጋ የሞቱ ሰዎችን ለማስታወስ ለዓለም ለማሰማት ነው እንጂ ሌላ አጀንዳ የለውም ምናምን የሚል በሀገራችን ላይ በተለያዩ ክፍለ ሀገራት ላይ የሚሞቱ ሰዎችን ሞታቸውን ድምፅ ለመሆን ነው የሚል አመለካከት ያላቸው ሰዎች መጥተዋል ወደ እኔ ማለት ነው።
እኔ ለእንደዚህ አይነት ሰው አመለካከታቸው በእንደዚህ አይነት መልኩ ይዘው ቢለመጡ ሰዎች አንድ ነው ምላሻለኝ። ያ ምላሼ ምንድነው? መተከል ላይ የሚሞቱ ሰዎች ሞታቸው ልባችን ያደማዋል፣ ያሳዝናል። እኔ ምንም ጥያቄ የለውም። አረለም የሰው ልጅ ሳያጠፋ አጥፍቶ እንኳን በሚሞትበት በሰውኛ ታዝናል። አላህ ሱብሃነሁ ወቁርአኑ ሲተቀመጠ ነገር አለ። እስልምና አስተምሮቱ ከሰው ልጅ ጋር ከመሞት ጋር የተገናኘ አይደለም። ይሄን ለሌላው አካል ሙስሊም ገዳይ ነው ለሚለው ላስተባብል ወይም የለመንኩ አይደለም። እኔ ቁርአኑ የዛሬ 1400 ምናምን በነብዩ አለይሂ መሐመድ ሰለላሁ ዐለይሂ ወሰለም ላይ የወረደው ቁርአን የሚያስተምረው አንድን ሰው ህይወት የነጠቀ ሰው ያለ አግባብ ማለት ለምሳሌ ሸሪዓ ባለበት ሀገር ሰው የገደለ ሰው ይገደላል። ለምሳሌ ቻይና ብትሄዱ ሙስና የበላ ሰው ይገደላል። እንዴ ህግና ስርዓትን ተከተሉ። ከዚህ ውጪ ባለ ነገር የሰውን ህይወት ከህግ ውጪ ያጠፋ ሰው فكأنما قتل الناس جميعا لك يسو رجوچን መጠቅላ አለ የሰው ዘርን እንደ ገደለ ነው የሚቆጠረው። ይሄ እስላም አስተምሮት ነው። ህያው ያደረገ ደግሞ አካል አንድን ህይወት የታደገ ከመሞት ወደ መኖር ምክንያት ስበብ የሆነ አካል ደግሞ فكأنما احيا الناس جميعا ይሄ እስላም አስተምሮት ነው። ማንንም ሰው ሊቀየረው አይችልም። የሰው ልጆች ሁሉ በህይወት እንዲኖሩ ምክንያት የሆነ ነው የሚለው። ስለዚህ ውድ ሙስሊም እህት ወንድሞቼ መጀመሪያ ልባችሁን ደረታችሁን አበጥ ማድረግ አለባችሁ። አልሐምዱሊላህ አላ ኒዕመት ልእስላም በእስላምና ውስጥ መኖር ከነ ሙሉ ጥፋት የሰውኛም ጥፋታችን ጭምር እስልምና ውስጥ መቀመጥ ማለት ኒዕማ ነው። ይሄ ከአላህ በጣም እድለኛ የሆኑ ሰዎች ካልሆኑ በስተቀር የማያገኙ ጸጋ ነው። አልሐምዱሊላህ ከዚህ ጋር ተያይዞ እንግዲህ በመተከል ላይ የሚሞቱት ወለጋ ላይ የሚሞቱት ሌላ ክልል ላይ የሚሞቱት ኢትዮጵያ ማውን ሰዓት ላይ በተለያዩ አካባቢዎች ላይ እንግዲህ የሰዎችን ህይወት እነ ማይካንድራ ላይ ብዙ ቦታ ማንሳት እንችላለን። ሀታ በጦርነትም ጭምር የሞት ያለ ዜጋ አለ፣ ሰው አለ። ያን ነገር አለማዘን ወይም ደግሞ ለነዛ ሰዎች ድምፅ አለመሆን ያው ንፉግነት ነው፣ ምንም ጥያቄ የለው። ይሄን ነገር አምነዋለሁ። ስለዚህ ግን የትላንቱ ድራማ ግን የመተከል ሰዎችን ይወክላል ለምትሉኝ ሰዎች፣ ወለጋ ላይ የሞቱ ሰዎችን ድምፅ ለመሆን ነው ለምትሉኝ ሰዎች አንደኛ የምጠይቃችሁ ጥያቄ ቢጫው ቱታ የመተከል ባህላዊ ልብስ ነው ወይ? ሁለተኛ ከዚህ ከአንገት በላይ ወጥቶ የተንጠለጠለው የክርስትና እምነት ሃይማኖት ሲምቦል ወይም ምልክት የሆነው ክሮስ ወይም መስቀል እዚህ ቦታ ላይ ሲቀመጥ መተከል ውስጥ ወለጋ ውስጥ እየሞተ ያለው ሰው ክርስቲያን ብቻ ነው ወይ? ሁለተኛው ጥያቄ ይሄ ነው። ሶስተኛው ጥያቄ መተከል ውስጥ ለምትሉኝ ሰዎች በሰይፍ እንደዚህ የተጨፈጨፈ ወይም ደግሞ ሰይፍን ይዞ ወጥቶ ሰው ሲያርድ ወይም ሲያገላብጥ የነበረ ሰው አለ ወይ? ሌላኛው በመግደል ምሳሌ ውስጥ የቆሙ ሶስቱ ሰዎች ከቢጫ ለብሶ ከቆሙ ሰዎች በስተጀርባ ያሉት ሶስቱ ሰዎች ፊታቸውን ይሸፍናሉ። ፊታቸውን የሸፈኑት ደግሞ መተከል ላይ እንዲህ አይነት ነገር ነበር ወይ? መረጃ አለን ወይ? ይሄ ሁሉ ፋላሲ ነው። ምንም ይሄ ያን ያህል ማብራሪያ የምንጠይቅበት ነገር አይደለም፣ ግልጽ መሆን ያለበት ነገር። ስለዚህ የሆነው ነገር ምንድነው? በእንዲህ አይነት ሃይማኖታዊ ክብረ በዓል ላይ የሌሎችን እምነት ሃይማኖት ለምሳሌ በዓለም አቀፍ ደረጃ ሙስሊሙ ማህበረሰብን ሽብርተኛ ተብሎ የሚሳልበትን ሙሉ ስታተስ ነው የመጣው። የዛሬ ስንት ዓመት 8 9 10 ዓመት አካባቢ ላይ ወደ ጣሊያን ለስራ ሲጓዙ መንገድ ላይ በአይሳይስ ተይዞ ታረዱ የሚባሉ ሰዎች ቢጫ ልብስ አልብሰዋቸው ሲያርዷቸው የነበሩ ሰዎች ፊታቸውን ሸፍነውባቸው እንዲህ አይነት ሙሉ ኮንቴክስቱ የመጣው ያንን ታሪክ አሁን ላይ ላለው ሰው ለማስተዋወቅ ነው። እውነት ነው፣ እኩይ ተግባር ነው፣ መጥፎ ድርጊት ነው። በጣም ያሳዝናል። የሰው ልጅ እንዲህ ሲታረድ ማየት በጣም አይሳይስ እስልምናን ይወክላል ወይ? እኔ አይሳይስ ማን እንደሆነ እስልምና እኔ ምንም መረጃው የለንም። እንግዲህ እዚህ ውስጥ መረጃው ያለው ሰው ካለ ሼር ሊያደርገኝ ይችላል። አንደኛው ፖይንቴ ያ ነው። ዛሬ ላይ ያንን ድራማ ድጋሚ ማሳየቱ ለምን አስፈለገ? አንደኛው ፖይንት። ሁለተኛው ሊቢያ ውስጥ ለተከሰተው ክስተት ኢትዮጵያ ውስጥ ድራማውን እንዲህ እያጎኑ ማሳየትስ አላማው የተፈለገበት ከጥምቀት በዓል ጋር የሚያገናኘው ሙናሰባው ምንድን ነው? የሚያገናኘው ነገር ምንድን ነው? ምንም የለም። ስለዚህ ያለፉ ታሪኮችን እያነሱ ዛሬ ላይ የዛሬቷን ኢትዮጵያ ለመበጥበጥና ለመረበሽ በሃይማኖቶች መካከል ያለውን ባህል እሴት ለማደፍረስ የምትጥሩ ሰዎች በተለያዩ የሃይማኖት ሴክተር ውስጥ ተቀምጣችሁ ተሸሽጋችሁ ሃይማኖቱ የማያስተምረውን ትምህርት የአንዱን ሃይማኖት ተከታይ ላይ አእምሮ ላይ ለመጫን የምታደርጓቸው ሩጫዎች ምናልባትም
በጣም ከመሮጣችሁ የተነሳ ደክማችሁ ወርቃችሁ ራሳችሁ እንዳትሞቱ ነው መሰጋላችሁ። ሁሌም የሚባል አባባል አለ፣ ጉርጓድን አርቃት ቆፍረው፣ ምክንያቱም እዛ ጉርጓድ የሚገባውን ሰው አታውቀውምና ነው። ምናልባት እየተመኛችሁ ከሆነ ምኞታችሁን ያሳካላችሁ። እንግዲህ በእንዲህ አይነት መልኩ አንዳንዱ ደግሞ ምንድነው ክርስትና በመስዋዕትነት እንደሚመጣ ለማሳየት ነው። ኢትስ ናት ሎጂካል አይደለም ይሄ፣ ምንም ምክንያታዊ ነገር የለውም ይሄ መታሰብ ያለበት ነገር ማለት ነው። ስለዚህ ሙስሊሙ ማህበረሰብ ያው መልስ ለመስጠት ወይም ደግሞ ይሄ አጌንስ ለመሆን አይደለም የመጣሁት እኔ። በመጀመሪያ ደረጃ ይሄንን ድራማ የሰሩ ሰዎች ያሉበት የሃይማኖት ተቋም ይቅርታ መጠየቅ መቻል አለበት። ይሄ ኮምፕሊትሊ ሲኖዶሱም ሊሆን ይችላል፣ ቀሳውስቶቹም ሊሆን ይችላሉ፣ ይሄንን ድራማ ሲሰራ የነበረ ደራሲውም ሊሆን ይችላል፣ የድራማው አካል አክተሮቹም ሊሆኑ ይችላሉ፣ ይቅርታ መጠየቅ አለባቸው። ኮምፕሊትሊ ይሄ ሆን ተብሎ እስልምና ለማቆሸሽና ለማጠልሸት የተሰራ ድራማ ለመሆኑ ይሄ በቂ ማሳያ ነው። ያ ማለት እስልምና ያርዳል ማለት አይደለም። እንዴት አንተ እስላም አራጅ ነው ማለት ነው አንተ እንደዚህ ምናምን የምትለው ኖ፣ እንዳልሆነማ እኔ አውቀዋለሁ፣ ኖሬበታለሁ፣ አውቀዋለሁ። እስልምና አራጅ እንዳልሆነ አሳራጅም እንዳልሆነ አራጁ ማን እንደሆነ ነው። በኢትዮጵያ ኮንቴክስት ደግሞ እናንተ ሊቢያ ላይ ስለተደረገው ነገር ዛሬ ላይ ድራማ ሰራችኋል። እኛ እኮ በእነ አጼ ዮሐንስ በእነ አጼ ምኒልክ እንግዲህ በጣም ስማቸውን ጠቅሰን በማንዘልቃቸው እኮ አጼዎች እኮ ኢትዮጵያ ውስጥ ኢትዮጵያውያን ሆነው በኢትዮጵያን ሙስሊሞች ላይ እኮ የተደረገ ነገር ስንቱ ታርዷል አይደል? ቦሩ ሜዳ ላይ ማስታወስ እኮ እነ ሀረር ላይ የተከናወነውን ነገር እኮ እናስታውሳለን አይደለም? ስንት ሙሽራ እንደታረደ እኮ እናውቃለን። በማን ኢትዮጵያን አስተዳድራለሁ በሚሉ አጼዎች ሙስሊም ላይ እነዚህ ክርስቲያን ካልሆናችሁ ተብሎ ጡታቸው የተቆረጡ ሰዎች እናስታውሳለን። ያንን ታሪክ እኛም ያውም በሀገራችን ላይ የተከናወነብን ነገር ማንሳት እንችላለን። የማናነሳው ታሪክ ስላልተፈጠረ ወይም ስላልተበደልን ስላልተጨቆነን እኮ አይደለም የማናነሳው። ዛሬ ላይ ግን ስለምንገነባት ኢትዮጵያ ከማሰብ ነው። ያለፈውን እንዲህ አይነት ቆሻሻ ታሪኮችን አውሰን እኛም መታመም ስለማንፈልግ፣ ሁለተኛም የዛ ታሪክ ባለቤቶች አሁን ስለሌሉ ማንሳቱ ጥቅም ስለሌለው አናነሳው። አንድ ነገር ማለት ነው እኛ ማናነሳ በትልቁ ምክንያታችን ይሄ ነው። አይጠቅም። የዛሬቷን ኢትዮጵያ እንገባ ትላላችሁ በተለያየ ሚዲያ ላይ አይደለም እንዴ? አዎ፣ የዛሬቷን ኢትዮጵያ የምንገነባው ያለፈውን የቆሸሸ ታሪካችን ትተን ይሄ መገዳደል ምናምን የሚባለውን ታሪክ ትላንትና ሲከናወን የነበረው ጨለንቆ ላይ ምናምን ሙስሊሞች ሲታረዱ የነበረውን እና አጼ ዮሐንስ ሲሰሩት የነበረውን ግፍ ሽብራ ቆሬ ላይ የተደረገውን ነገር የሙስሊሙ ጡት ሲቆረጥ የሴቶቻችን ጡቶች ሲቆረጡ ሙስሊም በመሆናቸው ክፈሩ ወይ ጥመቁ ይሄ ሃይማኖት ቀይሩ ተብሎ ወሎ ላይ የተሰራውን ግፍ እናውቃለን። አህመድ አበበ የሚባል ስም ዛሬ የተፈጠረው ትላንት ምን ሰርታችሁ እንደነበረ እኮ እናውቃለን። ይሄ ኦቪየስ ነገር ነው። በአድዋ ድል ላይ እኮ የሙስሊሙ ጀናዛ ወይም ሬሳ እኮ ከድል በኋላ እኮ ሳይነሳ የክርስቲያኑ ተነስቶ ቦታ በክብር ሲቀበር ሙስሊሙ እኮ የአውሬ ራት እንደሆነ እኮ ታሪክ ነው እናውቃለን እኮ። ግን ዛሬ ማናነሳው ይህንን ተግባር የተገበሩ ሰዎች የፈጸሙ ሰዎች በሕይወት ስለሌሉ መጠየቅ ስለማንችል ያንን ታሪክ ግን በታሪክ አእምሯችን ላይ ያስቀምጠነው ዛሬ ላይ ኢትዮጵያን በመገንባት ረገድ ላይ እንደ አንድ ኢትዮጵያዊ ሙስሊም ኃላፊነትና በመወጣት ረገድ ላይ ነው የምንገኝ። ያለፈውን ታሪክ ቆሻሻ ታሪክ እያነሳን መባላት ስለሌለብን እናንተ ግን ዛሬ ያውም ኢትዮጵያ ውስጥ ባልተከናወነ ኢትዮጵያ ውስጥ ምንድነው ባልሆነ ነገር ከኢትዮጵያ ውጭ የተከሰተውን ነገር እያመጣችሁ ሙስሊሙ ማህበረሰብን እንደ ጭራቅ ለመሳል የምታደርጉ በፍጹም አይሆን ነገር ነው። በፍጹም የአላሁ ስብሓነሁ ወተዓላን ኑር እስላምን ለማጥፋት ብጥሩ ወላሁ ሙቲሙ ኑሪ አላሁ ስብሓነሁ ወተዓላ ኑሩን የሚሞላ ጌታ ነው። እስልምና የሚጠፋ አይደለም። ቢጠፋማ ኖሮ በዓለም አቀፍ ደረጃ እስልምና ላይ ተዘምቶ እንደነበረው ድሮ በጠፋ ነበር። ከጊዜ ወደ ጊዜ ግን የሃይማኖቱ ተከታዮች እየጨመሩ ነው የሚሄዱት፣ እየበዙ ነው የሚሄዱት፣ በዓለም አጥናፍ ላይ እየተንሰራፉ ነው የሚሄዱት። የሚያስተዛዝበውና የሚያስተዛዝንን ነገር ግን ኢትዮጵያ ውስጥ ሌላ ዓለም ላይ የተከናወነ ነገር እያመጡ በማይመስል ነገር በቀስት ለተመታው ጎራዴን ምሳሌ አድርገህ የምታመጣው ሙስሊም ክርስቲያን ሳይለይ የታረደ የተገደለበትን ማህበረሰብ አንተ መስቀል ብቻ አውጥተህ እዚህ ጋር ድራማ ስትሰራ ፊት ሸፍነህ ምናምን የአሸባሪነትን የእስላማዊ እስላም አእምሮስ ለመቅረጽ የምታደርገው ጭንቅላት ይፈነዳል እንጂ ለውጥ አታመጣበትም። መታሰብ ያለበት ነገር ያ ለውጥ አታመጣበትም። ኢትዮጵያን ሁላችንም ነው የምንገነባት። አንተ ብቻ ልትገነባት አትችልም። በፍጹም አንተን ብቻም ደግሞ አልገነባትም። የብዙ ብሔር ብሔረሰቦችና የብዙ ሃይማኖቶች የደም ጠብታ ውጤት ናት ኢትዮጵያ። አለቅ ብቻ ልትገነባ ኦርቶዶክስ ሀገር ናት ወይ? የኦርቶዶክስ ሀገር ከሆነች ምንድን ነው ኢትዮጵያ ውስጥ ያለው ምስልምና ኢትዮጵያ ሀገር ነው። ኢትዮጵያ ውስጥ ያለው ካቶሊክ ሀገር ነው። ኢትዮጵያ ውስጥ ያለው ፕሮቴስታንት ሀገር ነው። ኢትዮጵያ ውስጥ ያለው ዋቄፈታ ሀገር ነው። ኢትዮጵያ ውስጥ ያለው ኦርቶዶክስ ሀገር ነው። ይህ አግባባናል።
ኦርቶዶክስ ሀገር ናት ወይ? ሌላው ምንድነው? እ? ሌላው ምንድነው? አህጉር ነው? ዓለም ከሆነ አግባባናል። አንተ ሀገር ነኝ ብለህ ሌላውን እንደ ባይተዋር ስሜት ውስጡ እንዲሰማው ኢትዮጵያ ስሜቱን እንዲጠላ የምታረገው ጥረት ኢትዮጵያን ለማፍረስ ሆን ብለህ አቅደህ አስበህ አባስተህ አካፍለህ ውጤት እየጠበክን ያለው ይሄ ደግሞ አይሆንም። የኢትዮጵያ መከላከያ ሰራዊት ብትመለከት ከየትኛውም የብሔር ብሔረሰብ ክፍል ተጠራቅሞ የመጣ ነው። ከሃይማኖቶች ተጠራቅሞ የመጣ ነው። ኢትዮጵያ ምንድነው ፕሮቴስታ ምንድነው ኢትዮጵያ ጦር ውስጥ ሙስሊም አለ፣ ክርስቲያን ኦርቶዶክስ አለ፣ ፕሮቴስታንት አለ፣ ካቶሊክ አለ፣ ጆባ ዊትነስ ይኖራል፣ ዋቄ ፈታ ይኖራል፣ ሃይማኖት ማዕት ነው ያለው፣ ኦሮሞ ይኖራል፣ ትግሬ ይኖራል፣ አማራ ይኖራል፣ ከምባታ፣ ሀዲያ፣ ስልጤ፣ ጉራጌ፣ ወለኔ፣ ቤኒሻንጉል ሁሉም አለ። አንተ ሀገር ነኝ ትላለህ፣ ደሙን ግን እየከፈለ ያለው የኢትዮጵያ ብሔር ብሔረሰቦች እና ሃይማኖቶች ስብጥር የሆነ አካል ነው። ስለዚህ ለምንድን ብቻዬን ሀገር ነኝ ብለህ የምትደነፈው? ምናልባት ሌላው ከአንተ ብዙ ዓለም ሊሆን ይችላል ማሰብ ያለብህ፣ አህጉር ሊሆን ይችላል መታሰብ ያለበት። እኛ ኢትዮጵያውያን ነው የሚል ሎጎ ማሰማት እየቻልክ ኦርቶዶክስ ሀገር ናት ስትል ሙስሊሙ ዓለም ነኝ ይልሃል፣ ፕሮቴስታንቱ አህጉር ነኝ ወይ ዓለም ነኝ ይልሃል። ምንም ሚኒንግ የማይሰጥ ነገር። ውስጥ ላይ ያለውን ጥላቻ የምትጠቀምበትን ቃል እንኳን መምረጥ አትችልም። ሰውን ለማረድ አይነት ስሜት እያሳየ ድራማ እየሰራ ስለ ኢትዮጵያዊነት ብታወራ ምንም ሴንስ የሚሰጥ ነገር አይደለም። በመላው ዓለም የምትገኙ ሙስሊም ወንድም እህቶቼ፣ አንዳንድ ሃይማኖት ውስጥ ተቀምጠው ምናልባትም የክርስትና ሃይማኖትን ላይወክሉ ይችላሉ። ያው በየቦታው ራሱን የቻለ የተለያየ አደረጃጀቶች ስለሚኖሩ ማለት ነው። መቼም የክርስትና ሃይማኖት እንዲህ አይነት ነገሮችን ያዛል የሚል እምነት የለኝም። ቢያዝ ደግሞ ያዟል እላለሁ፣ ችግር የለብኝም። ያዛል የሚል ግን እምነቱ ስሜቱ የለኝም። በፍጹም ሊያዝ አይችልም። እንዲህ አይነት እኩያንን ሃይማኖቱ አቅፎ ሽፋን ሊሰጥ እንደማይችል እናውቃለን። ውስጣቸው ላይ ግን እኛ ሩቅ መሄድ አንችልም። ታሪክና ውስ አካልን እኮ የዛሬ ዓመት የተከሰተውን እኮ የሞጣን ታሪክ ማንሳት እንችላለን እኮ። ሲምፕል ዓመት እኮ ዓመት ሆ ብለህ ወጥተህ እኮ ምንም እምነት ተቋሙ ቢገነባ ምንም ሱቆቻቸው የወደመባቸው ሰዎች ሱቃቸው ወደ ነበረበት እንኳን ቢመለስ ውስጣችን ላይ ሆ ብለህ ያቃጠልከው እምነት ተቋምን መቼም ከልቤ ልፍቀው አልችልም። መቼም ይህን መተማመን መቻል አለብን። አንተ ስታጠፋ እኔ የምገነባው የነገ ትውልድ ስላሳሰበኝ እንጂ ፈርቼ ከአንተ በታች መሆኔን አምኜ ተቀብዬ አይደለም። ማንም ጋር ያለ ወንድነት ማንም ጋር አለ። ማንም ጋር ያለ ልበ ሙሉነት ማንም ጋር አለ። አንተ ጋር ያለው ስልሓ ወይም መሳሪያ እኛ ጋር አለ። የትኛው ሀገር ግንባታ ስለማይጠቅም አንተ የምትሄድበትን የአውሬ የጭራቅነት መንገድ ግን እኛ ነው ሄደው አበደን መቼም ማለት ነው። ስለዚህ ሁሉም ትላንትና የተሰራው ድራማ ላይ እንግዲህ የክልሉን መንግስት ጨምሮ እነዚህን ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃን የማያውቋቸው ከሆነ እኛ እናውቃቸውም ብለው ኃላፊነታቸውን ከራሳቸው ላይ ማንሳት መቻል አለባቸው። ወይ ሲኖዶሱ ይሄንን ነገር አምኖበትም አድርጎትም ከሆነ ይቅርታ መጠየቅ፣ ሳያምንበት በማያውቀው መንገድ ደግሞ ተግብሮ ሆኖ ደግሞ ከሆነ እኛን አይወክሉም ብሎ መግለጫ እንደዚሁ። ይሄ ምክንያቱም አብሮ ለመኖር ሲባል የሚደረግ መስዋዕትነትም እንዲሁ ስለሆነ ማለት ነው። ስለዚህ የትላንትናው የባህር ዳሩ ድራማ ብዙዎችን ብዙ ሊያስወራን እንደሚችል ባቅም፣ በአጠቃላይ ግን እኔ የታዘብኩት የመታዘብ ደረጃና ልኬቴ ይሄ ነው። መተከል ላይ ስላሉ ሰዎች ድምፅ እየሆናችሁ እንዳልሆነ ኦብቪየስ በጣም ግልጽ የሆነ ነገር ነው። መተከል ላይ የሆነው ነገር መቼም ቢጫ ቱታ ለብሶ የተገደለ አንገቱ ላይ ማህተብ አንጠልጥሎ በማህተቡ ምክንያት የተገደለ ገዳዮቹ ፊታቸውን ሸፍነው ጎራዴ ይዘው ምናምን አንበርክከው ምናምን እንዲህ አይነት ድራማ መቼም ኢሎጂካል የሆነ አካሄድ ነው። ይሄ ሆን ተብሎ እስልምናን ምንድነው ለማጠልሸትና እንዲጠላ ለማድረግ የተሰራ ድራማ ለመሆኑ ማሳያም ጭምር ነው። ሌላው እግረ መንገድ እንዲሁ ሳላነሳ የማላልፈው ነገር ምንድነው፣ ሙስሊም ማህበረሰብ እንግዲህ በመላው ዓለም ተበትናችሁ በተለይ ሙስሊም ኢትዮጵያውያን ይሄ ምንድነው መጤ ምናምን ተብሎ ይሄ ጆሮአችሁን ድፈኑት። በጆሮአችሁን ለእንዲህ አይነት ይሄ ታኝኮ ጣዕሙ ላይ ያለቀ ማስቲካ ታውቃላችኋል።
ፋይዳ የለው ማለት አንዳንዴ ነው ደብተርና ምን ወረቀት ነው መታጣብቅበት ጣም አይኖርም። እንደዛ አይነት ወሬ ነው በቃ ይሄን ጆሮአችሁን ደፍናችሁ ኢትዮጵያውያን ነን እኛ ኢትዮጵያ ምንም ካልኩሌሽን የሌለው ኢትዮጵያውያን ማንንም ኢትዮጵያ ውስጥ ኢትዮጵያን ከጠላት ለመከላከል በሚደረገው ርብርቦች ላይ ኢትዮጵያን ሙስሊሞች ያላበረከቱት ምንም ነገር የለም። ብዙ ጦርነቶች ለኢትዮጵያን ከመጠበቅ ከወራሪ ከመጠበቅ ተሳትፈው አድርገውታል። ብዙ ሙስሊም ኢትዮጵያ አርበኞች አሉ ብዙ ምንም ጥያቄ የለውም። ይሄ ታሪክ ያስቀመጠው ፏድ ያስቀመጠው ነገር አይደለም መታሰብ ያለበት መወራት ያለበት ነገር። ስለ ታሪክ ሲያወራ ታሪክን ማውራት አለበት። የኢማም አህመድን ታሪክ ማውራት አለበት። የኢማም አህመድ አልጋዚን ታሪክ ማውራት እሱ ኢማም ግራኝ ምናም ቀኝ ምናም ብሎ ስም ስላወጣለት አንተ ምታፍርበት አይደለም ወራሪ አይደለም ንጹህና ጽድት ያለ ኢትዮጵያዊ ፍትሃዊ መሪ ነው። ስለ ነጃሺ ማውራት አለበት ታሪክህ ነው። ልብን ልትፈራ ይገባህ በቃ ኢትዮጵያን በፍትሃዊነት ያዝ። እንግዳ ተቀባይነት ሆነ የኢትዮጵያን እንግዳ ተቀባይነት ኢትዮጵያውን እንግዳ ተቀባዮች ናቸው ይባላል። ማን ወላ ለሚያስተውቁ በወቅቱ ነጃሺ እኮ ነው አስሐመ ነጃሺ እኮ ነው አይደል እንዴ? ስለዚህ ንጉስ ማውራት መቻል አለበት መናገር መቻል አለበት። በኢትዮጵያስ ባለፉ ስርዓቶች ውስጥ በጣም ውብ የሆኑ ስነ መግባራቸው ጥግ የደረሰ እኩልነትን ያሳዩ በዛ ዘመን የነበረውን የሃይማኖትና የብሔር ብሔረሰቦች መቻቻል እኩልነት ሲሰብኩ የነበሩ ትልልቅ መሪዎች አሉን ሙስሊሞች ማውሳት ማንሳት አለብን። ማንንም እኮ አራጁን ያነሳ ነው አይደል እንዴ? አንተ ላይ ጀግና ያለ አምሮህ ላይ ጭንቅላት ላይ የሚሰቅልብህ እንዴ? አሰልፎ ጡት ሲቆርጥ የነበረን ሙስሊም በሙስሊምነቱ ወሎ ውስጥ ዛሬ መሐመድ ከበደ የሚባል እንዳልካቸው ሰይድ የሚባል ስም እኮ ሲወጣ የነበረው እኮ በተሰራብህ ግፍ ነው እኮ ጥያቄ የለውም ይሄ። ስለዚህ መታሰብ ያለበት ነገር አሁንም ባህር ዳር ላይ የተሰራው ድራማ ምናልባት አምናችሁና ፈቅዳችሁ ከሆነ እውነት ታሪክ ያወቃቀሰናል። ለማንም ትርፍ የሌለው ጨዋታ ነው የሚሆነው ማንም ነው የሚከስርበት። ሁለተኛ እንግዲህ የኢትዮጵያ ኦርቶዶክስ እምነት አባቶች ይህንን ነገር ልታወግዙት እንዲሁ ግድ ይላል የሚል መልእክትም እንዲሁ ለማስተላለፍ ነው የምፈልገው። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።